ቀጥታ ከታምራት መማር አለብን። ያኔም የታምራት ጊዜ ቀጥታ የለው ወደ ሆስፒታል ነበረ። ስለዚህ ቀጥታ ወደ ቤት እንሂድ ብለን ፖሊሶቹን ያሉትን ነገሮች ሁሉ ነገር አስተካክለን ወደሚያስፈላጊ ቦታ እነሱ ሄዱ። እኛ ደግሞ እዚህ መጣን፣ ኮሚቴ አዋቀር። ይህን እዚህ ደረጃ ድረስ ነው ያለው። ያው እንግዲህ ማዲ የህይወት ታሪክ ላይ ሲነበብ እንደተሰማው በርካታ ስራዎች አሉ። የመጨረሻ ስራውንም ጨርሶ ነው 80% 90% ሊባል ይችላል። ቅድም ያልካቸው ስራዎች እነዛ ስራዎች ጣፈንታ ከዚህ በፊት ራሱ ያወጣው አልበም ሲወጣ ብሬን ታዲም ከዚህ ላቸዋሉ 20-30 ስራ አይሆንም የቆ ሰርቶ ጨርሶ። እነሱም በተመለከተ እርግጥ አሁን ሀዘን ላይ እንደሆንን ግልጽ ነው፣ ግን አድናቂዎቹ ጥያቄ ስለሆነ የእነሱ ስራዎች ጣፈንታ ምንድን ነው የሚባል ነገር ሲነሳ ስለሰማ እንግዲህ ወንድሜ ያልፏል፣ አይመለስም። የዘላለም ቅርሱ ግን የስለፋባቸው የደከመባቸው እንቅልፍ ያጣባቸው እነዚህ ስራዎች ናቸው። የሚገርም ሰፊዬ፣ 2 ቀን ሆነኝ እኔ ኮሚኒኬሽን ማድረግ ከጀመርኩኝ። እንደዚህ ለሚወደው ህዝብ፣ እንዲህ ለሚያከብረው ህዝብ ማዲንጎን ሀውልት መስራት የሚቻለው እነዛን አልበሞች ወደ ህዝብ ሲደርሱ ነው። እና አንድ አልበም ብቻ አይደለም፣ ከዚህ በኋላ የማዲንጎ 2 እና 3 አልበም ይወጣል። እሱም በሰፊው እየሰራንበት ነው። ብዙ ሰዎች ከጎን ያሉ እንግዲህ ከትናንት ጀምሮ በዚህ ጉዳይ ላይ እየተነጋገርን ነው። ከእግዚአብሔር ጋር በቅርብ ይወጣል። ባለፈው እንደውም ከቲጂ ጋር ሳወራ ነበረ። ካናዳ በጣም የነበረችበት ሁኔታ ጥሩ እንዳልነበረ ሆስፒታል ድረስ እንደገባች ነግራኝ ነበረ። ግን ለወንድሟ የተደረገው የንጉስ ቀብር እንደ በጣም በሱ ምንም አይነት ሁኔታ የላትም። ልክ እንደዚህ ደግሞ የቦታው ያለ በደላቸው ለሚጠፉ ነፍሶች ግን እንደ ትኩረት ይደረግ የሚል መልእክት አስተላልፋ ነበር ባለፈው። እና እንዴት ነች አሁን ያለችበት ሁኔታ? ትደዋወላላችሁ? ካናዳ ያሉ ብዙ ሰዎች ሀዘን መድረስ እንፈልጋለን። እሷ ደግሞ መቀመጥ አልፈለገችም መሰለኝ። ያው ቲጂ መምጣት ያልቻለችው እንግዲህ እሷ ከባድ ነው፣ ሀዘን ስትሰማ መቆጣጠር አልቻለችም። እና በሰዓቱ በአምቡላንስ ነው ወደ ሆስፒታል ሄደችው። ታናሽ የቴ ነው የምላት፣ ለምን የትዕግስት ልጅ ነች። ግን ያው እኔ ጋ ስላደገች ቃልዬ አጠገቧ ነበረች በሰዓቱ ሄዳላታለች፣ አብራ ይመታለች። ሁን ትዕግስት ልጅ አሁን ሰዓት በጥሩ ሁኔታ ላይ ትገኛለች። ትዕግስት ያው ቶሮንቶ የሻማ ማብራት ፕሮግራም ነበረ፣ እዛ ፕሮግራም ላይም አልገኝበትም ያለችው ዋናው ምክንያቷ ምንድን ነው? አይምሮዋ ማዲንጎ ሞቷል ብሎ የሚለውን ነገር መቀበል አልቻለችም። እዛ ጋር አቅም አጣው ነው። ፎቶ ላይ ሻማ ማብራት አልችልም፣ ስለዚህ ሀዘኔ መቆጣጠር የምችለው እንደዚህ ቤት ዘግቼ ስቀመጥ ነው ብላለች። እኔ እሷም ነገር ያሳስበናል፣ በስልክ እናገኛታለን። አሁን በጥሩ ሁኔታ ትገኛለች። እስኪ ቅድም ስለ ታማኝም ስናነሳሳ ነበረ። ታማኝና ማዲንጎ ታማኝና የኪነ ጥበብ በአጠቃላይ የኪነ ጥበቡ ማህበረሰብ ልትለው ትችላለን ያለው ዝምድና ቁርኝት በጣም የጠበቀ ነው። ከአሜሪካን ሀገር እስኪ መልእክት አለኝ እያለ ነው። እሱን ቪዲዮ ልጋብዛችሁና ተከታትለን እንመለስ። ጤና ይስጥልኝ። ይህን የምትመለከቱ ሁሉ ከዚህ ከአሜሪካን ሀገር ሰላምታችን እናቀርባለን። እዚህ የተሰባሰብ ነው በአሜሪካን ሀገር የምንገኝ የማዲንጎ ወዳጆች ነን። ከኔ ግራና ቀኝ ያሉት 2ቱ በሙዚቃ ስራ ለረጅም ጊዜ የቆዩ የናሆም ሬከርድስ ባለቤት ኤልያስ ፍቅሩ፣ እንዲሁም አብርሃም ብዙነህ ለረጅም ጊዜ በውጭ ሀገር የኢትዮጵያ ሙዚቃዎችን በማከፋፈል በማሳተም ሰፊ ልምድ ያለው ነው። በዚህ በኩል ደግሞ አዲስ አለ የራስ ባንድ ድራመር ነው፣ በሙዚቃው ዓለም የቆየ ነው። ሙኒር መሐመድ ይባላል። እሱም የማዲንጎ የቅርብ ወዳጅ ነው። እኛ የተሰባሰብ ነው የማዲንጎን ህልፈት እንደሰማን በኢትዮጵያ ሰው እንዲህ አይነት ነገር ሲያጋጥም ወደ ለቅሶ ቤት ተሄዶ ነው ሀዘን የሚገለጸው። እዚህ ስንኖር ግን አስቸጋሪ ነበር። የት ሄደን እንደምናለቅስ እንኳን አናውቅም ነበር። የምንችለው በዘመኑ ቴክኖሎጂ በስልክ ነው የተላቀስ ነው። ግን ይህም ሆኖ
ሀዘናችን እንዴት እንወጣ ብለን የማዲንጎ ቤተሰብ በተለይ ወንድምና እህቱ ካናዳ ስለሚገኙ ወደ ካናዳ ሄደን እዛ ለቅሷችን እዛ ብንደርስ ይሻላል ብለን ስንዘጋጅ ያሬድ የማዲንጎ ወንድም ወደ ኢትዮጵያ ሄጄ ካልቀበርኩ በፍጹም ይህን ሀዘን መወጣት አልችልም ስላለ ለኢትዮጵያ ደግሞ ፍላይት የነበረው ከዋሽንግተን ብቻ ስለነበር ከካናዳ ወደ ዋሽንግተን እንዲመጣ አድርገን ከዚህ ወደ ኢትዮጵያ እንዲሄድ ነበር። ይሄን ለማድረግ ሰፊ ፕሮሰስ ነበረው። በዚህ አጋጣሚ የተባበሩንና ያሬድን ወደ ኢትዮጵያ ለማድረስ በነበረው አስቸጋሪ ሁኔታ የረዱን የኢትዮጵያ ኤምባሲና የኢትዮጵያ አየር መንገድ ናቸው። ሁለቱንም በዚህ አጋጣሚ እናመሰግናለን። እንደገና ያሬድ ከካናዳ ወደ ዋሽንግተን እንዲመጣ ከፍተኛ ድጋፍ ያደረጉልንም በካናዳ የሚኖሩ ኢትዮጵያውያኖች በተለይም ደግሞ አቶ ተክለ ሚካኤል አበበን በዚህ አጋጣሚ አመሰግናለሁ። የማዲንጎ በአገር ቤትም በውጭ ሀገርም ለኢትዮጵያ ማህበረሰብ ትልቅ አስተዋጽኦ ያደረገ የጥበብ ሰው ነበር። ሀዘኑ ድንገተኛ በመሆኑ በጣም አስቸጋሪ ሁኔታ ውስጥ ነበር። ተሰብስቦ ማልቀስ በማይቻልበት የት ሄደን እናልቅስ እያልን በምንጨነቅበት ሰዓት ህዝቡንም አስተባብረን እሱን የምናስብበት ቀን ያስፈልገናል ብለን በዚህ አካባቢ የሚኖሩትን የኪነ ጥበብ ባለሙያዎች አሰባስበን አንድ የመታሰቢያ ዝግጅት አደረግን። በዚህ ዝግጅት ላይ በዋሽንግተን በቨርጂኒያ እና ሜሪላንድ የሚኖረው ኢትዮጵያዊ በእውነት መጥቶ ሀዘናችን እኩል ከኛ ጋር ተካፍሎልናል። ይሄ እንዲሳካ ደግሞ ጥረት ያደረጉልን ብዙ ናቸው። በተለይ በዋሽንግተን አካባቢ የሚኖሩ የኪነ ጥበብ ባለሙያዎች ሁሉም የሚችሉትን አድርገዋል። ከዛም አልፎ እንግዲህ በሁለት ቀን ውስጥ እንዲህ አይነት ዝግጅት አዘጋጅቶ ፕሮግራም ዘርግቶ ለማካሄድ ብዙ ወጪና ብዙ አስቸጋሪ ሁኔታዎችን ማለፍ ያስፈልግ ነበር። ግን የኪነ ጥበብ ባለሙያዎቹ እኛ እንወጣው ብለው አዳራሹ በር ላይ ለዚህ ወጪ የሚሆን ያቅማቸውን ኮንትሪቢዩት ሲያደርጉ፣ እርዳታ ሲሰጡ፣ በተጨማሪም ለፕሮግራሙ የመጣው ተመልካችም አንዳንዶቹ በፈቃደኝነት ተባብረውናል። ስለዚህ ምን እናደርግ በሚለው ውስጥ የነበረውን ወጪ ሸፍነን የተራረፈችውን ገንዘብ ለቤተሰብ ብንልክ ይሻላል ብለን በዚሁ አማካኝነት ያሰባሰብነውን 710,000 የኢትዮጵያ ብር በእናቱ የባ